ሰላም ተመልካቾች፣ እንደምንሰነበታችሁ። እንግዲህ ሳምንቱ ጥሩ አልነበረም ለሁላችንም፣ ምክንያቱም የተከሰተውን ነገር የሁላችንንም ልብ በእጅጉ የሰበረና ከባድ ጊዜ ነው የተፈጠረው። ስለዚህ ዛሬ የእሁድ ቁርስ ፕሮግራም በተለመደው ፎርማት አይኖረንም። በተለየ መንገድ እንግዳ ጋብዤ ከእሱ ጋር ነው ጨዋታ የምናደርገው። በነገራችን ላይ ቀደም ሲል የተቀረጸ ፕሮግራም እንደሆነ ልነግራችሁ እወዳለሁ። ስለዚህ ዛሬ ልትደውሉልን አትችሉም። ነገር ግን ማንኛውም አስተያየት፣ ጥቆማ ካላችሁ እንደተለመደው በ8970 ኪው ላይ ልታደርሱን ትችላላችሁ። ዛሬ እንግዳ የሆነ ሰፊ የህይወት ልምዶን እያካፈለ ከኛ ጋር ቆይታ የሚያደርገው በተለይ ከሰላም ጋር በተያያዘ የተለያዩ ስራዎችን የሰራ ወጣት ነው። መምህር አካሉ አብርሃም ይባላል። የሰላም አምባሳደር ጭምር ነው። በነገራችን ላይ እንግዲህ ላለፉት ጥቂት ማይባሉ አመታት በርከት ያሉ ጉዳዮችን ከዚህ ከሰላም ጋር በተገናኘ ሰርቷል። ከሱ ጋር ልምዶቹን እያካፈለን የሰራቸው ስራዎች ምንድን ናቸው የሚለውን እየነገረን ጥሩ ጊዜ እናሳልፋለን ብዬ አስባለሁኝ። እንግዳዬ ስለመጣ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። ጠርታችሁም እንደው ሀሳብ ይኖረዋል ብላችሁ አክብራችሁ ስለጠራችሁን አንቺንና ዋልታን እንደዚሁም ክሩን ሁሉ እያየው ነው ካሜራ ከዛ ከዚህ እያሉ እያስተካከሉ ያለውን ቲሙን ሁላ ማመስገን እፈልጋለሁ። እንግዲህ ጥሩ ጊዜ ይኖረናል ብዬ አስባለሁ። ጥሩ እንግዲህ ዛሬ በሰፊው እንድነጋገርበት ምክንያቱ የሆነው ያንተን መምጣት ሰሞኑን ከባድ ጊዜ ላይ ነን ያለ ነው። እስቲ የሰላምን ዋጋ ንገረኝ። እንግዲህ ሰሞኑን ኢትዮጵያ ውስጥ የተፈጠረው ነገር የሚያሳዝን ነው። የትኛውም በየትኛውም ኮርነር ያለ ኢትዮጵያዊ እንደገና ትውልደ ኢትዮጵያ በውጭም ዓለም ያለውም ሰው የሆነ ሁሉ የሚያዝንበት ነገር ነው። ሳንወድ በግዳችን እንደዚህ አይነት ሲቹዌሽን ተፈጠረብን እና ሰላም እንግዲህ እኔ ስለ ሰላም ብዙ አመት እንግዲህ በሚችለው ወደ 3 አመት ያህል ከዛም በፊትም ባገኘሁት አጋጣሚ ሁሉ የሰላምን ዋጋ በጣም ሳወራ ነበረ። ሰላምን የሚያክል ነገር የለም፣ ሰላም ሲኖር ነው ብዙ ነገሮች መሆን የሚችሉት የሚሉ ሀሳቦችን በጣም ሳንሸራሽር ነበረ። ዛሬ ደግሞ እንደዛም እየተለፋም እንደዛም እየተጣረም ኢቨን እስከ ሚኒስቴር መስሪያ ቤት ተቋቁሞ እየተጣረም ይኸው እየሆንን ያለነው ነገር ይሄ ነው እና ከባድ ነው፣ ማምጣቱ ከባድ ነው። ያንን ነው ልል የምችለው። ከዛ ውጪ ሰው ውስጥ እያንዳንዱ አሁን የሰላምን ዋጋ ስናይ ኢንዲቪጁዋሊ ምን አይነት ኮንትሪቢሽን ሰው ቢያደርግ ይሄን ነገር የተሻለውን ሰላም ያመጣል የሚባለው ወሳኙ ነገር ነው። እኔ እንደ ግሌ በሚችለው መልኩ የተፍጨረጨርኩትን ያህል እያንዳንዱ ሰው በአካባቢው ተፍጨርጭሮ ቢሆን ኖሮ የት ይደረስ ነበር የሚለው ማስተዋል የሚቻለው ነገር ነው እና በጣም ነው የምለው። የሚያሳዝን ነገር ነው የሆነው፣ ግን አሁንም ቢሆን ተስፋ የሚያስቆርጥ ነገር አይደለም። ነገም የተሻለ ነገር ይመጣል ብሎ ብራይት ፊቸሩን ማሰቡ መልካም ነው። አሁን የገባንበት ነገር ቀስ በቀስ እየተስተካከለ መንገዱን ሊይዝም ሊሆን ይችላል ብሎ ማሰብም ሌላው አንግል ነው እና ትንሽ ያሳስባል። ቢሆንም ግን ምንም ያን ያህል ተስፋ ሊያስቆርጥ የሚችል ነገር የለም። ፈጣሪም አለ፣ ከጎናችን አለ። በእያንዳንዷ ነገሮች የሚከታተለን የኢትዮጵያ ሕዝብም አለ። አብሮ እየተባበርን ተሳስበን እርስ በርስ ከጉርብትና ጀምሮ ሰላምን ማስረጽ እርስ በርስ ልጆች ላይ የምንሰራው ስራ እያንዳንዱ ነገር ምናልባት እናወራለን ቀስ እያለን እና ዞሮ ዞሮ የሰላም ዋጋው በጣም ትልቅ ነው። ሰላምን ማጣት ያመጣብንን ነገር እያየን ነው። በዓለም ደረጃ ኢትዮጵያ ውስጥ ብንወስድ በተለያዩ ቦታዎች ሰላም አተን የሆናቸውን ያጠናቸውን ነገር ግልጽ ነው እና ግን ያ አሁን መሆን አለበት ወይ አሁንም እንደዚህ እንዳለን መቀጠል አለብን ወይ የሚለው ነገር ሰውን ሁሉ ማሳሰብ አለበት። ለምን ብሎ መጠየቅ አለበት። ምንድን ነው ከኔ የሚጠበቀው ማለት መቻል አለበት እያንዳንዱ ማህበረሰብ። ስለዚህ ያን ሲያደርግ ሰው ራሱን መጠየቅ ሲጀምር ሰላሙን ያመጣል ብዬ ነው የማስበው። ስለዚህ መጠየቅ አለብን፣ የኔስ ኮንትሪቢሽን ምንድን ነው እንደ ግለሰብ። የሰላም እሳቤዎች አሉ እንግዲህ፣ ግለሰባዊ ሰላም፣ አዎንታዊ ሰላም፣ አሉታዊ ሰላም እያል የምናወራቸው ነገሮች ይኖራሉ እንግዲህ ቀስ እያልን ስንጫወት ማለት ነው። እና ዞሮ ዞሮ ከባድ ነው፣ ሰላምን አቶ መኖር ከባድ ነው፣ ማምጣቱም ደግሞ ከባድ ነው። የሚገርመው አቶ መኖርም ከባድ ነው፣ ለማምጣት መጣሩም ደግሞ ከባድ ነው። ስለዚህ ይህንን መናበብ ያስፈልጋል የሚለውን ሀሳብ ነው ላነሳልሽ የሚችለው። ጥሩ እንግዲህ የጦርነት ትርፉ ሁሌም ኪሳራ ነው። የሚሞት ሰው አለ፣ የሚጎዳ ሰው አለ። ምናልባት እዛ ጋር ሄዶ የሚሞተው ወታደር ቤተሰብ ይኖረዋል፣ እናት ይኖረዋል፣ አባት ይኖረዋል፣ ሚስት ይኖረዋል፣ ልጅ ይኖረዋል፣ ልጆች ይኖሩታል ከፍ ሲል ማለት ነው። እና በየትኛውም
እይታ ከተመለከትከው የጦርነት ዋጋው ዞሮ ኪሳራ ነው። የሚጎዳው ሰው አለ፣ የሚያመው ሰው አለ፣ ያ ነገር የሚቀጥል ነው። ስለዚህ ያ ወታደር ምናልባት ቤተሰቡን አስተዳዳሪ ሊሆን ይችላል። የዛ ሰው መጥፋት ዞሮ የሚፈጠረው ነገር በጣም ትልቅ ነው የሚሆነው እና ከዚህ ጋር እያይዘህ እንደው ምን መደረግ አለበት? ኃላፊነቱ ምን መሆን አለበት ብለህ ታስባለህ? መንግስት የጣራው ነገር አለ በትክክልም ማለት ነው። በጣም ብዙ ነገሮችን ሞክሯል። በቃ እንዳይሆን እንደዚህ አይነት ነገር ውስጥ እንዳይገባ ከፍተኛ ጥረቶችን ሲያደርግ እናውቃለን። መላው ኢትዮጵያ ሕዝብ ያውቃል ይሄን እና ዞሮ ደግሞ ይሄ ሆነ አማራጭ ሲጠፋ the last option የሚሆን ነው ማለት ነው። በቃ አሟጠሽ የምትጠቀሚው ነገር ነው የሚሆነው እና ጦርነት አስከፊ ነው። እኔ ያ ጦርነት በአይኔ አይቻለሁ፣ አውቃለሁ። በኢትዮ ኤሪትሪያ ጦርነት ላይ ነበርኩኝ እኔ ጾረና ላይ ነበርኩኝ። አጋጣሚ ሆኖ ስልጠና ነው ስጄ ህክምና ነበር። እኔ ጁኒየር ነርስ ሆኜ ነበር ሳገለግል የነበረው። አይቻለሁ። እኔ ነኝ አስከሬን ስገንዝ የነበረው። ኢትስ ቬሪ ፔንፉል። በዛ በልጅ እድሜ በ18 ዓመቴ ምናምን ነው በቃ ኢትዮ ኤሪትሪያ ጦርነት ነበረ። የቁርጥ ልጆች የቁርጥ ቀን ልጆች ሲባል ሆ ብለን ሞራል በቃ አለ የሀገር ጉዳይ ነው አሁንም የምታዩ አይነት መንፈስ እንትን ተብሎ ሄድን። ሄደን ያየነው ነገር ፕራክቲካሊ እንግዲህ የጦር ውንድ ማለት ከባድ ነው። የሰው ልጅ ህይወት አለው ግን አካሉ የሌለበት ማለት ነው። አካሉ በሆነ ነገር ተወስዶበት በከባድ መሳሪያ ምናምን እንዲህ ሰው እንደዛ ሆኖ ማየት በአይኔ አይቼዋለሁ ማለት ነው። ምናልባትም ሰው ይሄንን ስላላየም ብለሽ ለማለትም መገመት ይችላል። ከባድ ነው። ጦርነት በምንም ተአምር አማራጭ መሆን የለበት። ግን አማራጭ ስታጭ ደ ላስት ኦፕሽን በቃ ሀገርን ለምሳሌ ሶስት አይነት የሰላም እይታዎች አሉ። ግለሰባዊ ሰላም የምንለው አለ፣ አሉታዊ ሰላም የምንለው አለ፣ አዎንታዊ ሰላም የምንለው አለ። ግለሰባዊ ሰላም የሚባለው ግለሰቡ ራሱ ስለ ሰላም በማሰብ ሌት ተቀን ከማንም አይነት ሌሎች አካላት ጋር መጥፎ ነገሮችን መርዞችን ባለመርጨት ራሱ የራሱን ሰላም አስከብሮ ስፒር ኦፍ ኢንፍሉዌንሱን እያበዛ ሌሎችን እየሰበሰበ እያሰረጸ የሚመጣበትና ከዛ ምን ይሆን ወደ ቤተሰብ እያመጣ ወደ ማህበረሰቡ ከዛ ኮሚኒቲውን እያስፋፋ የራሱን ሰላም ወደ ሌሎቹ እየረጨ ወደ ሀገር ይሄዳል። ከሀገርም ወደ ኮንቲነንት ይሄዳል። ከኮንቲነንትም ወደ ዓለም አቀፍ ደረጃ የሚሄደው ያ እሳቤ ነው። ግለሰባዊ ሰላም በእኔ በኩል እኔም ማደርጋት የሰላም ኮንትሪቢሽን ሌሎቹን አፌክት አድርጋ እንደ ዓለም ሰላምን የማምጣት ዘላቂ ሰላምን የማምጣት እሳቤ ነው አንዱ። ይሄ በግል በእኔ በአንድ ሰው መደረግ የሚችለው ማለት ነው። ለሲ ሌላው ደግሞ አዎንታዊ ሰላም የሚባለው ነው። ተመልከቺ፣ አዎንታዊ ሰላም አገሪቷ ውስጥ የተለያዩ ይሄ ኬኦስ ተርሞይልስ ብጥብጦች ምናምን ሲኖሩ እዛም እዚህ የሚፈነዳዱ ነገር ሲኖሩ ቁጭ ብለን እንነጋገር እንምከር ብሎ አረፍ ብሎ ተስማምቶ አንተምተው ትክክለኛ ነገሮች እኮ የሁሉም ትክክል ነው ማለት አይቻልም። የዚህም ይሄም የኔም ሐሳብ ትክክል ነው ይልሻል፣ ይሄም የኔም ሐሳብ ትክክል ነው ይልሻል። ማስታረቅ አለብሽ ማለት ነው። ያን አስታርቀሽ ሰላምን ስታመጪ ያ አዎንታዊ ነው። በመግባባት የምታመጪው ሰላም ነው። አገኘሽ? ለምሳሌ ናይኪ ካምፓኒ የስፖርት ትጥቅ ምናምን የሚያመርተው ማስታወቂያ መስራት ፈለገ ገጠር ከተማ ውስጥ በ1960ዎቹ ማስታወቂያን ለማሰራት ሄዶ ሲል ሌላውም ካምፓኒ እዛ አካባቢ ሄዶ ነበር። እንዴ ሰዎቹ ጫማ የሚባል አያውቁም እዛ አካባቢ። በእግር ነው የሚሄደው። በምንም ተአምር ስለ ጫማ ብትነግሪ የሚሰማ ላይመስለው ይችላል። የሄደው ካምፓኒ አንደኛው ምን አለ? እንዴ እዚህማ ማስተዋወቅ ኪሳራ ነው። በምንም ተአምር እነዚህ ሰዎች ጋር ጫማ እንትን ልናደርግ አንችልም። ምርቱንም ለመሸጥም ፕሮሞት ማድረግም አንችልም። ማይሆን ኪሳራ ነው ብሎ ተመለሰ። የናይኪ ካምፓኒ ደግሞ እንደውም እዚህ ነው መስራት እንጂ የሚል ሀሳብ ይዞ ሄደ። እነዚህን ሰዎች ከባዶ እግርነት ወደ ጫማ ቀይረን ፕሮሞት ብናደርግ ትልቅ ነገር ለውጥ ማምጣት እንችላለን ብሎ ተነሱ። ተመልከች ናይኪ ዛሬ ያለበትን እንትን ማለት ነው። በየቦታው እንደ ብራንድ ሆኖ የሚንቀሳቀሰው እሳቤ ነው። ያም ትክክል ነበረ። እነዚህን ሰዎችማ እንዴት አድርጌ ነው ማሳምነው? ገብቶሻል? ይሄኛው ደግሞ ብንሰራበት ደግሞ ስለዚህ ሰርቶ ማሳየት ነው ማለት ነው። ፕራክቲካሊ ሶ ይሄኛው አሁን በአዎንታዊ በመግባባት የምታመጭ ነው። ያኛውም በራሱ መንገድ ሄዶ ራሱን ሊያሳድግ ይችላል፣ ሰርቶም በሌላ ነገር ሊያደርግ ይችላል። ግን ፕራክቲካሊ ስራውን ሰርቶ የማምጣቱና ትክክለኛውን እውን የሆነውን ሰላም የማምጣት ጉዳይ ማለት ነው። ሶ ይሄ ተነጋግረሽ ተረጋግተሽ የሀገር ነገር አስጨንቆሽ፣ የወገን ነገር አስጨንቆሽ፣ የትውልድ ነገር አስጨንቆሽ ነገ የሚመጣው ትውልድ አሁንም እኔ በስልሳዎቹ ማስብ ከሆነ ያኛው ትክክል የእኛ አመጣጥ ትክክል ነው ብዬ ማስብ ከሆነ አሁን የተፈጠረው ትውልድስ ሀያዎች ውስጥ ያለውስ ሀይ ስኩል ውስጥ ያለውስ ገና ህፃን የሶስተኛ ክፍል ተማሪ አሁን መምህሩን ለምንድን ነው እንደ ጆይ ባይደን እና እንደ ትራምፕ በትክክል እንደ አሜሪካን ለምን መሆን አልቻልንም ቢለው መምህሩ ምን ብሎ ሊመልስ ነው? እያየን ነው አሁን እየሆነ ያለውን ዲሞክራሲን እንዴት ሰው አለም ኢንጆይ እያደረገ እንዳለ እኔ አሁን አልፈልግም ይህን ዲሞክራሲ
እንዴ አውሮፓ ውስጥ ያለው ነው ዲሞክራሲ እንደዚህ አይታሰብም። ሶ ሶስተኛው ላይ ልምጣልሽ። ሶስተኛው ደግሞ አሉታዊ ሰላም የሚባለው ነው። አሉታዊ ሰላም እንግዲህ አብዛኛው አውሮፓውያን የሚያምነው ግለሰባዊነትና አዎንታዊ ሰላም ነው የሚያምኑት። ናልባትም ክፉ አመለካከት ያለው የሆነ ጊዜ እንዲ ሊያፈነዳባቸው ይችላል ይሄደዛ እንዲ። ግን ሰው ጋር ያለው አስተሳሰብ ህግን ያቃል። አውሮፓዊ ብትዩ ትናንት እኮ የተፈጠሩ ናቸው እኮ እነዚህ አገራት የምትያቸው። በቃ አስተሳሰባቸውን አመጡ። ህግ የሚባለውን ነገር ሪስፔክት አደረጉ። አምሯቸው ህግ አስከባሪውም ህግ አውጪውም ህግ አስፈጻሚውም ይተዋወቃል ምን ማድረግ እንዳለበት። ገብቶሻል? ይሄ ሲሆን ምንም አይነት ችግር አይፈጠርም። ትራፊክ ላይት ሲያይ ያውቀዋል እሱ የሆነች ነገር ወንጀል እንደሆነች ያውቃል። ስለዚህ ይጠነቀቃል። የለም ንክኪ፣ እስር የለ፣ ምን የለ፣ ምን የለ። እንደዚህ አይነት ኑሮን አውሮፓ የሚኖሩት እኛ ይህን ዲዘርቭ አናደርግም ወይ ነው። ወደ አሉታዊ ሰላም ስመጣልኝ፣ ሶስተኛው ሰላም በቃ አማራጭ ስታጪ፣ አሁን አገሪቷ ውስጥ እየሆነችው ያለችው ነገር ማለት ነው፣ ግዳጅ ሲሆንብሽ እርምጃዎች ጋር ትሄጃለሽ። በቃ በኃይል በቃ አገር ሰላም ጸጥ ማለት አለባት። ህዝብ ሰላማዊ በሆነ መልኩ መንቀሳቀስ አለባት። ከህዝብና ከሀገር የሚበልጥ ነገር የለም ስትይ፣ አማራጭ የለኝም ስትይ የምትወስጂ ነው ማለት ነው። ከዛ ሰላምን ታመጫለሽ። ህዝቡ ጎሽ ተረጋጋ፣ አሁንስ ልብ ያረፈ፣ በምን በኃይልም በይ እንደገና ደግሞ በፖዘቲቭ ደግሞ በእንደዛም ልብሽ ይረጋል። በዛኛውም በግለሰባም ሊሆን ሊሄድ ይችላል። እና እንደዚህ አይነት እሳቤዎች አሉ። ይሄንን እሳቤ ነው አሁን ሰው ውስጥ ማስገባት። ሌሎቹ ዓለማት ስታይ በሁለቱ ላይ ነው ያሉት በላኛዎቹ። ይሄንን በታምር አያስቡትም። ሶስተኛው ነው አሉታዊ ሰላምን በታምር አያስቡት። እንዴት ያስቡታል? እኛ ኢትዮጵያውያን ይሄን ዲዘርቭ አናረግም ወይ? ልጆቻችን ይሄን እንትን አያረጉም ወይ? ሰው እንደሚኖረው ሌላው ዓለም እንደሚኖረው መኖር የለብንም ወይ? ትናንትና በሰላሳ አርባ ዓመት አረብ ላይ ዩናይትድ አረብ ኤሚሬትስን አናይም እንዴ? የት የት ነው የተደረሰው? የእኛን ታሪክ ደግሞ ብትወስጂ ከሶስት ነጥብ ምናምን ብዙ ታሪኮች 3000 ዓመት የአምስት ሺህ ዓመት ታሪክ ይሄ ሁሉ በቃ ትልቅ ረጅም እድሜ ያላት ሀገር ነን። እንደዛም ሆነን ዛሬ ራሳችን መለወጥ አቅተን በየጄኔሬሽኑ እንደዚህ አይነት ነገር፣ በዚህኛው ጄኔሬሽን ደግሞ ይሄን ማየት ስለ እውነት ያማል፣ ስለ እውነት ያማል። ምን ብለሽ ትነግሪያለሽ ለልጆች? አሁን ትምህርት ቤት ምን ብለሽ ታወሪያለሽ? እኔ ወደ 30 የሚሆኑ ከ30 በላይ የሚሆኑ ትምህርት ቤቶችን ተንቀሳቅሻለሁ ትውልድን ለማነጽ። አይዟችሁ፣ ብራይት ፊውቸር ይመጣል፣ እንዲህ እንዲህ አይነት ነገር አለ፣ ብራቮ፣ ስነ ምግባራችሁ የታነጻችሁ ሁኑ፣ ቴክኖሎጂ ላይ በጣም እንትን አድርጉ፣ አጠቃቀም በቃ ቫሊዎቻችሁ፣ የእኛን እሴቶች፣ ጥሩ ዜጋ እንዲሆኑልኝ ስሰብክ ነበረ። አሁን ደግሞ ይሄን አዩልኝ። አይተሻል? ያሳዝናል። ይሄን ባያዩ እመርጣለሁ፣ እንደዚህ ሆኖ ባያዩ እመርጣለሁ፣ እንደዛ የጮኩላቸው ልጆች ይሄን ባያዩ። ስለዚህ እነሱም አሁን የተሻለ ነገር ሊሆን ይችላል ብለው ማሰብና መረጋጋት አለባቸው። ሁሉም ነገር እንትን አይሆንም፣ ይህ ነው የተሻለ። ዝም ብሎ ቆንጆ ሆኖ ሊቀጥልሽ ላይችል ይችላል። ሁሉም ነገር ቀይ ምንጣፍ ላይሆን ይችላል። በቃ አፕሴን ዳውንስ ይኖራል በእንትኖች ላይ፣ በታሪክ ላይ፣ በቃ በለውጥ ማእንትን ላይ አፕሴን ዳውንስ ይኖራል። ከዛ በኋላ ነው ነገሮች ሊሰምሩ የሚችሉት። ለምሳሌ መዘዝ ስታመጪ በአንድ ጊዜ እንዲህ ላይሆን ይችላል። ለምሳሌ አንድ ነገር ልገንባ ብትይ የሆነ ነገር መገንባት ቢፈልግ ብዙ ውጣ ውረዶች አሉ እና እንደዛ ማሰብ ይቻላል። ሶ እያንዳንዷን ነገር ለማስተካከል ብዙ ጥረቶች ያስፈልጋሉ የሚለውን ማሰብ ይቻላል ልልሽ ነው። እስቲ ምሳሌ እናንሳ። ርቀን ሳንጓዝ እዚሁ በአህጉራችን አፍሪካ የሩዋንዳን ታሪክ ብዙዎቻችን እናስታውሳለን። ምክንያቱም የዘር ፖለቲካ ከባድ በሆነ ሁኔታ ውስጥ ነው እንግዲህ በጣም በአጭር ጊዜ ከ800 እስከ 1 ሚሊዮን የሚጠጉ ከሁለቱም ወገን ከሁቱም ከቱትሲም ሞተውባቸው እንግዲህ በጣም ዘግናኝ የሆነ ትልቅ በሆነ ደረጃ የዘር ማጥፋት ጥቃት ነው የተፈጸመው በሀገሪቱና ያው ዜጎቹ እርስ በርሳቸው ነው ያንን ነገር ያደረጉት። ዞሮ ግን ዋጋ የከፈሉት እነሱ ናቸው፣ ያን ያጡት እነሱ ናቸው። እነሱ ውስጥ የተፈጠረው ነገር ግን በጊዜ ሂደት ዛሬ ያን ታሪካቸውን በምንም አጋጣሚ ሊፍቁት አይችሉም። ተጽፏል፣ አልፏል። እነሱ ህይወት ውስጥ በሩዋንዳ ታሪክ ውስጥ ሩዋንዳን ስናስብ ቀድመን ያንን ነገር እንድናስብ ሆኗልና ዛሬ ላይ ግን በጣም ይሸማቀቁበት ደግሞ ወደ ኋላ የራሳቸውን ታሪክ ሲያስቡ በጣም የሚያፍሩበት የራሳቸው የህይወት የራሳቸው ታሪክ ውስጥ ያለ ደማቅ በቀይ የተጻፈ በጣም ከባድ ነገር ነው እና ዛሬም ድረስ እንግዲህ ብዙዎች ይሄን ነገር ያነሱታል። ነገር ግን ሩዋንዳ ያው ሪከቨር አድርጋለች ከዛ ካሳለፈችው በጣም ሰቆቃ ከአእምሮ በላይ
የሆነ ሀዘኗን አልፋ ዛሬ ላይ በሩዋንዳ በነገራችን ላይ የትኛውም የሀገሪቱ ዜጋ ዘሩን አይጠየቅም፣ ብሔሩን አይጠየቅም። ያን መጠየቅ በራሱ ያስቀጣል። ተምረውበታል ካለፈ ታሪካቸው እና ይሄን እንዴት ታየዋለህ? ትክክል። እንዴት መሰለሽ፣ እንደው ፈጣሪ እንደዛ ያን ነገር አያምጣብን። እንደው በተቻለን አቅም ተሯሩጠን ሁሉም ሰው ተናቦ ወይም ህዝቡ አስተሳሰቡን አንቅቶ እንደው ንቅት ብሎ በቃ ምንድን ነው ብሎ ከሆነ ከገባበት ነገር ውስጥ ቢወጣ ብዬ መርጣለሁ። አይጠቅምም የሆነውን ነገር ስላየን ማለት እነሱ እንደ መማሪያ እንውሰድ። ለምሳሌ አሁን እንደዛ አይነት ዘግናኝ እንትን በጣም ከባድ ነው። እንደው እኔ ማሰብም አልፈልግም እሱን ነገር ማለት ነው። እኛ ጋም እንደ ምሳሌም እንዲነሱ ምን ደስ አይለኝም። ኦብቪየስሊ ጥሩ አይደለም። ምክንያቱም አሁን ያንን እንትን እያደረግን ስንሄድ እዚህ ጋር ያለውም ወደዛ እየተንጠለጠለ ነው የሚሄደው እና ዞሮ ዞሮ እነሱ ምንድን ያደረጉት ኔቨር ኤገን ብሎ ዘግተውታል። መጀመሪያ ሩዋንዳ ስትሄጂ የምትጎበኘው አሉ እንግዲህ እኔ አልሄድኩም ያንን ቦታ ነው። ጭንቅላቶችን ያስጎበኙሻል፣ ይሄን አጽሙን ያስጎበኙሻል። ይሄው ይሄ የቤተሰቦቻችን እንዲህ ነበረ፣ ግን አሁን ዘግተነዋል። እዛ ማንሳት አይቻልም። እንዲህ ነው እንዲህ ነው እንዲህ ነው ብሎ ብሔር ምናምን ማንሳት አይቻልም። በቃ ነውር ነው። በቃ ታቡ አድርገውታል። እግዚአብሔር ይርዳቸው፣ በቃ ፈጣሪ ይርዳቸው እንዲያርገው እንዲቀጥሉና ለሌሎች ምሳሌ እንዲሆኑ ጥሩ ምሳሌ ሆኖ ከዛም ተወጥቶ ነው። አየሽ፣ ከዛም ተወጥቶ ዛሬ ሩዋንዳ የሚገርመው እኮ ኢትዮጵያ ውስጥ የሚመጡ ስብሰባዎች ሁሉ እኮ ጠቅላላ ብዙዎቹ የታጠፉብን ሁኔታ ነው ያለው። ቱሪዝሙ ነው ሩዋንዳ እኮ እየወሰደች እኮ ነው። ብዙ ነገር ራሷን አስተካከለች። እንደ ኢትዮጵያ እኮ የሚመች ቦታ እኮ አልነበረም። ኦብቪየስሊ ሚቲንጎች ሁሉ እኮ እኛ ጋር ነበር የሚሆኑት። አሁን የሰላም ሁኔታ እንትን ሲል ብዙ ኢኮኖሚያችን ሁላ በቱሪዝም አንጻር እያጣን ነው። ስብሰባዎች እዚህ እንዴ በጣም ማአት ከሩዋንዳ የተሻለ ነገር እኮ አለን በብዙ ነገር። ግን ሩዋንዳ ይሄ ኢንተርናሽናል ሚቲንጎችን ወደ እሷ እየወሰደች ነው። ምን ባደረገችው? ኔቨር ኤገን ብላ ዘጋችው። በፍጹም ከአሁን በኋላ ሩዋንዳ ውስጥ የዘር አይነት እንትኖች አይነሱም ብሎ ዘጉት። ለምን? እሱም ብቻ ጀርመንን መውሰድ ትችያለሽ። በዛ በሂትለር ዘመን ማለት ነው። ሆነ ተዘጋ። ስትጽፊ ሙዚየማቸውን ላይ ስታይ የተጻፈው ነገር ኔቨር ኤገን የሚል ነገር ነው። ያፍራሉ በዛ ነገር ማለት ሰው ዘጉት። ዛሬ እዛም ሀገር እንደዚህ አይነት ነገር ማውራት አይቻልም። አውሮፓውያን ናቸው፣ ኦልሬዲ ሰልጥነዋል። ምናልባት አንዳንድ ዝም ብሎ እንትን እንትን የሚሉ ነገሮች ሊኖሩ ይችላሉ። ግን ዞሮ ዞሮ ወደ ሌላው ዓለም ነው ያሉት። ሰው ኢቮሉሽን የሚባለው ነገር አለ አይደል? እየተቀየረ እየተቀየረ አስተሳሰቡ እየረቀቀ እየመጣ ነው ያለው ማለት ነው። ወደ አብሮ የመኖርን የማምጣትን ነገር እሳቤ ለማምጣት ነው ጥረት የሚደረገው። ቴክኖሎጂ ደግሞ ለማራራቅ የሚሞክረው ነገር አለ። ግን ዞሮ ዞሮ እንደዛም ሆኖ በሶሻል ሚዲያም በምንም ሰው አንድ እንዲሆን ታስቦ የተንቀሳቀሰ ያለ ነው። ስለዚህ ከዛ ጥሩን ነገር መማር ነው፣ በቃ የተሻለውን ሀሳብ መውሰድ ነው። እኛ ሀገር እንደዚህ በፍጹም ሊሆን አይገባም። እኛ ኢትዮጵያውያን ደግሞ ብዙ ማህበረሰባዊ እሴቶቻችን፣ ሶሻል ካፒታሎቻችን ይህንን አይፈቅዱም። በጣም የሚያስተሳስሩን ብዙ ሶሻል ካፒታሎች አሉን። በየባህሎቻችን የኛ ትውፊቶቻችን ብለሽ ብትወስጂ አስተሳስረውን ያስቀመጡ የሚገርሙ ኢትዮጵያዊ ካልቸሮቻችን አሉ። በሁሉም በእያንዳንዱ ብሔር ላይ ብትወስጂ አስደናቂ ነገሮች አሉ። ያ ደግሞ አሁን ወጥቶ ህዝቡን ሊያስተካክል ይገባል። በዚህ ላይ ሶሻል አንትሮፖሎጂስቶች፣ እነዚህ የሶሻል ሰዎች ኮንፎርት ዞን ላይ ዝም ብሎ ቁጭ ያሉ ካሉ ምሁራን፣ በጣም ጠበብት የሆኑት መውጣት አለባቸው። ምንድን ነው ብሎ አሁን ጥናትና ምርምሮች ማአት የሚገርሙ ጥናትና ምርምሮች ሼልፍ ላይ ያሉ አሁን መሰራት አለባቸው። አብሮነታችን ለማምጣት ያን የእኛን ብራንድ የሆነውን ካልቸራችን እሴቶቻችንን መልሶ ለመገንባትና ይሄ የማይጠበቀው አይነት ነገር ወደፊት እንዳይመጣብን፣ በጣም የሚያስፈራው ነገር እንዳይመጣብን፣ ዝም ብሎ ሰው የተጨናነቀ ያለው ነገር ዳግም እንዳይመጣብን ማስተካከል ይችላሉ። ምሁራን መግባት አለባቸው። ራቅ ብሎ ማየት አያስፈልግም። ስለዚህ ምን በምን መልኩ እናግዝ ተባብሎ ወደ የሚኒስቴር መስሪያ ቤቶች እየሄዱ ምን እናግዛችሁ፣ የቱ ጋር እንተባበር የሚለውን ነገር ማምጣት አለባቸው። ስለዚህ እኚህ ነገሮች ወሳኝ ነገሮች ናቸው። ሊያይ እና ያው በበለጠ በደንብ መማር አለብን። ከሌሎቹ መማርን ያልቻለ ደግሞ ዞሮ ዞሮ እንትንም ነው በቃ አስተሳሰብም እንትን ማለት አለበት። በነገራችን ላይ የሰው ልጅ ጭንቅላት በጣም የሚገርም ጭንቅላት ነው ያለን። ያ ጭንቅላት ደግሞ እኛው እንደገራ ነው የሚሆነው። ማስተካከል ትችያለሽም፣ ክፋትን መስራት ትችያለሽ። በዚህኛው አንግል ክፋት የሚሰሩ ሰዎች ይሄው ክፋት እየሰሩ ነው። ደግ እንስራ ደግሞ ብሎ የሚጥሩ ሰዎችም ደግ መስራት ይችላሉ እኮ። እነዛ ክፋት የሚሰሩ ሰዎችም ደግሞ ከክፋታቸው ወጥተው ወደ ሰላም መምጣት እኮ ይችላሉ። ይሄ ወደ በጎ አስተሳሰብ መምጣት ይችላሉ እኮ። ምንም ችግር የለው። አእምሮ ይሄን ማስተካከል ይችላል። ክፋቱ ምንድን ነው? የከፋው ነገር ይሄ ኔጌቲቭ ኤነርጂው በዛ
ክፋትን ተንኮልን መርገምትን በቃ የሚረጩ ነገሮች በሶሻል ሚዲያ የምታያቸው ነገሮች በጥባጭ ነገሮች ውግ እንዲያርግ በቃ ክፋት የሚዘሩ ነገሮች በዙ። አሁን ይሄንን የበዛውን ደግሞ በኔጌቲቭ ነገር በፖዚቲቭ ቻርጅ የማብዛት ጉዳይ ነው በሀገር አቀፍ ደረጃ መሰራት ያለበት እያንዳንዱ ወጣት መስራት ያለበት ሶሻል ሚዲያ ላይ መሰራት ያለባቸው ነገሮች። አሁን እያየሽ ነው የሚለጠፉ ነገር አይለጠፉም። አንዳንድ ነውር የሆኑ ነገሮች ይለጠፋሉ። ሰሞኑን እንኳን እየታየ ነው ያለው። እንደዛ አይደረግም። ምን እያነሳሳሽ ነው ማለት ነው? ቂም በቀል በሌላው ውስጥ እንዲሰነቀር እያረግሽ ነው። ሌላው በሰላም እንትን እያረገ ያለውን ልጅ እየመረዝሽ ነው ያለው። ስለዚህ እዛ ጋር ሶሻል ሚዲያ ላይ ያለው ሶሻል ሚዲያ ኢምፓክቱ ከባድ ነው። አሁን በቃ ጥሩም ልስራ ካሉ እኮ መስራት ይችላሉ። እነዛ ሰዎች እኮ በበጎ እናድርጎ ሶሻል ሚዲያችን ለጥሩ ነገር እንጠቀም ካሉ ጥሩ አድርጎ መገንባት እንችላለን የሚለውን ማሰብ ይችላሉ። ለማድረግም ይቻላል። ምክንያቱም ሚዲያ ካን ሜክ ኦር ብሬክ ዘ ሶሳይቲ ነው አይደል የሚባለው። ሶሳይቲውንም መገንባትም መስበርም ይችላል ማጥፋትም ይችላል። የሌሎችን ዓለም ላይ እንዳየ ነው ማለት። ስለዚህ ሚዲያ ይሄን እንደው ቢያደርግልን በቃ እንደ ካምፔን ቻሌንጅ እያሉ የሚለጥፉት ነገር አለ። በማያገባኝ ነገር ላይ እንዲህ ቻሌንጅ እያሉ በማይሆን ነገሮች ደግሞ ቻሌንጅ እያሉ የሚወጡት ነገር አለ። ቻሌንጁን በእንደዚህ ማብዛት ነው የሚሻለው። ሀገሬን ልጠብቅ ቻሌንጅ፣ ለትውልድ ልኑር ቻሌንጅ፣ እንዲህ አይነት ነገሮች ከክፉ ነገሮች ነው መጥፎ ክፋት ነገሮች እንዳይሰሩ አይነት ቻሌንጆች ላይ መገባት ነው ያለበት። በተሻለ የሚበጀውን ነገር ማሰቡ መልካም ነገር ነው የሚለውን ሀሳብ ነው። የሚጠቅመን ነገር እናስብ። በሌሎች ላይ መርዝን አንርጭ። ኔጌቲቭ ኢነርጂን አናብዛ፣ ፖዚቲቭ ኢነርጂዎችን እናብዛ። ኔጌቲቭ ኢነርጂው እንዲዋጥ እናድርግ። በፖዚቲቭ በደግ ደጉ በመልካም መልካሙ የእኛን ጥሩ እሴቶቻችንን ከፍ እያደረግን ሶሻል ካፒታሎቻችን ከፍ እያደረግን ይህንን ኔጌቲቭን ነገር እንዲዋጥ እያንዳንዱ ሰው መስራት አለበት ብዬ አስባለሁ። እና ይሄ ነው ቻሌንጅ እያለን ቅድም ስናነሳ ነበረ። በሶሻል ሚዲያ ላይ ብዙ አይነት ቻሌንጆች፣ እህቴን ወዳታለሁ ቻሌንጅ፣ እንደዚህ ቻሌንጅ፣ እንደዚህ ቻሌንጅ፣ አባቴን ወደዋለሁ ቻሌንጅ፣ እንዲህ አሉ ልብ የሚነኩ ይህን ሰላምን ወዳታ አይነት ነው። ሰላምን አመጣለሁ ቻሌንጆች፣ ፍቅርን እዘራለሁ ቻሌንጆች፣ በማህበረሰብ ውስጥ የተሻለውን ነገር አመጣለሁ ቻሌንጆች፣ ከኔ የሚጠበቀውን ነገር መልካሙን አደርጋለሁ የሚሉ ቻሌንጆች ላይ ነው በቃ ሶሻል ሚዲያ አሁን ሆቨር ማድረግ ያለ መውረር ያለበት። ሌላው ማሸማቀቅ በቃ የሚታዩ ነገሮች አሉ የማይጠቅም ነው በቃ በጥሩ ቻሌንጆች ማብዛት፣ ሶሻል ሚዲያን ማብዛት፣ በበጎ ነገር ማብዛት። ምክንያቱም ኢንፍሉዌንስ የሚያደርጉ ሶሻል ሚዲያ ትልቅ ፎሎወርስ ያሏቸው በሚሊዮን የሚቀጥሉ ፎሎወርስ ያላቸው የሆነ መርዝ ነገር እዛ ጋር ሲጽፉ ታያለሽ። ማይ ጋር ትደነግጫለሽ። በቃ እኔ እስካን አረጋለሁ ታያለሽ። እንዴት ይሄን ያረጋሉት ያለሽ። የሚገርሙ በሚሊዮኖች ያሏቸው እንትኖች ይሄን ባይጽፉስ፣ እስቲ በዚህ ሰዓት ይሄን ባያረጉስ፣ ይሄን ባይፖስቱስ ያለሽ። ላይክ እና እንትን ለማብዛት ተብሎ ህዝብ ማጫረስ ጥሩ አይደለም። ስለዚህ ያንንም አለማድረግ ላይክ የሚያደርገውም እንትን የሚለው መተው አለበት። በቃ ማሸማቀቅ እንትን የቀነሰብኝ መሰለኝ እንዲህ ላድርግ። አሁን እነዛን መልካም ቻሌንጆቹ ላይ ማብዛቱ የተሻለ ነው። እንደ ሶሻል ሚዲያ በተለይ እንትን ያላቸው ይሄ ብዙ ፎሎወርስ ያላቸው ጥሩ ነገርም ቢያደርጉ የሰውን የአስተሳሰብ ፓራዳይም ሺፍቱን መቀየር ሰሞኑ ያለውን ከዚህ ከስትረስ ውስጥ እንዲወጣ ደግሞ የተሻሉ ነገሮችን ማምጣት። የጤና ሰዎችም አሉ እንግዲህ ከጤናው አንጻር ማንሳት ይቻላል። ሰው ከስትረስ እንዲወጣ ከእንደዚህ አስተሳሰቡ እንዲወጣ የተለያዩ ነገሮች መሰራት አለባቸው ብዬ አስባለሁ። ባለው ሲቹዌሽን ምናልባትም እንደው ጠቅለል ሳደርግ እንደው ጥሩ ነገር እንስራ በዚቹ አጋጣሚ ተጠቅመን ማለት ነው። በጣም ጥሩ አመሰግናለሁ። ቆይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት ያው የእሁድ ቁርስ ፕሮግራማችንን ነው። ዛሬ ለየት ባለ መንገድ ነው የተገናኘ ነው። ምክንያቱም ሁላችሁም እንደምታውቁት እንደሰማችሁት ጭምር ያው ጥሩ ሰዓት ላይ አይደለም ያለ ነው። ያንን ምክንያት በማድረግ መምህርና እንዲሁም ደግሞ ከሰላም አምባሳደር ከሆነው አካሉ አብርሃም ጋር ጥሩ ጊዜን እያሳለፍን እንገኛለን። ስለ ሰላም እያወራን ነው። ሰላም ላይ የሰራቸውን ስራዎች እንዲሁም ደግሞ የተለያየ ጊዜ ከዚህ ቀደም በነበራቸው በተለያዩ ጉዳዮች ላይ የብሔር ግጭትን አሳልፈው ዛሬ ተምረው ካለፈ ተሞክሯቸው ዛሬ ወደ ሰላም የመጡ ሀገራትን ተሞክሮም ጭምር እየጠቃቀስን ጥሩ ጊዜን እያሳለፍን እንገኛለን። ያው ዛሬ መደወል አትችሉም፣ ምክንያቱም ይሄ ፕሮግራም ቀደም ተብሎ ነው እየተቀረጸ ያለው። ስለዚህ በቀጥታ ስርጭት ስላልሆነ ከእናንተ ከተመልካቾች ጋር መገናኘት አንችልም። ቢሆንም ያው እንደተለመደው በአጭር የጽሁፍ መልእክታችን 89.7 ኪው ላይ የተሰማችሁን ነገር በዚህ ጉዳይ ላይ እንዴት መሆን አለበት፣ ሀገራችንን ከገባችበት ውጥንቅጥ እንዴት ማውጣት አለብን፣ እንደ ዜጋ የራሳችን ኃላፊነት ምን መደረግ አለበት፣ ምን መሆን አለበት የሚለውን የየራሳችሁን ተሞክሮ ልታካፍሉን ትችላላችሁ።